ምዕራባውያን በሰሜን አትላንቲክ የጦር ጥምረት በኩል በግልጽ ከሩሲያ ጋር ተፋጠዋል። ማን ቀድሞ ይተኩስ አቋም ላይ ናቸው? የፑቲን ጦርም በአራቱም አቅጣጫ ወደ ኪየቭ እየገፋ ነው። በመሃል የፖለቲካ አጀንዳው ሳይገባው ጦርነት የተከፈተበት የዩክሬን ህዝብ ዋጋ ይከፍላል። አሜሪካና ሩሲያም ወታደራዊ የበላይነት ለማሳየት ዩክሬንን የጦር ሜዳ አድርገዋታል። የጦር መሳሪያቸውንም እየተፈታተሹበት ነው እየተባለ ነው። ታዲያ ምዕራባውያን መሪዎች የባቡር ትራንስፖርትን አማራጭ አድርገው ወደ ዩክሬን እንዲጓዙም ያስገደደ ጦርነት ሆኗል። የአሜሪካው ፕሬዝዳንት ጆ ባይደን 10 ሰዓታት በባቡር ተጉዘው ኪየቭ የደረሱበት አጋጣሚ ዋነኛ ማሳያ ነው። በእርግጥ የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክ፣ የጣሊያኗ ጆርጂያ ሜሎኒ፣ የካናዳው ጃስቲን ትሩዶ፣ የቤልጅየምና የአውሮፓ ህብረት ኮሚሽን ፕሬዝዳንት ኡርሱላ ቮንደርላይን በምሽት የካቲት ላይ በተመሳሳይ በባቡር መጓዛቸው፣ የቀድሞ የእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰንም እንዲሁ ባቡርን መምረጣቸው ጉዳዩ አደገኛ መሆኑን ያመላክታል። ከተዋጊ ጀቶች አጀብ ወርደው በባቡር በሚስጥር ኪየቭ እንዲገቡም አስገድዷቸዋል። ዛሬ እዚህ የተገናኘ ነው የዛሬ 2 ዓመት ከየካቲት 24 አንስቶ ላላፈገፈጉት፣ በአንጻሩ ለራሳቸው ለቤተሰቦቻቸውና ለሚወዳቸው ለሚፋለሙ ሴቶችና ወንዶች ምስጋና ለማቅረብ ነው። for what they hold most dear. ማን ይደፍረናል የሚሉት ምዕራባውያን በደህንነት ስጋት በድብቅ አንዳንዶቹ ከሩሲያ ጋር ተመካክረው ኪየቭ ለማቅናት ባቡርን አማራጭ ማድረጋቸው የዩክሬን የአየር ክልል ከሩሲያ ጦር ኢላማ ውጪ አለመሆኑን ያመላክታል። ዓለም የሁለት መሪዎች ብቻ እስክትመስል የፑቲንና የባይደን ስም ከፍ ብሎ ሲነሳ ሰንብቷል። ይህም የዩክሬንን ጉዳይ ፑቲን በሚፈልጉት መንገድ መቋጨት ከቻሉ፣ ባይደንም ዜሌንስኪን አበርትተዋቸው ከድንበር ለመመለስ አቅሙ ከተፈጠረላቸው የዓለም ፖለቲካ አንድም እንደቀደመው በአሜሪካ አንድም በአዲስ መልክ ለውጥ ውስጥ ይገባል የሚል ትርጓሜ እንዲሰጥ ያስገድዳል። ታዲያ የአውሮፓ መሪዎች እንደወትሮ ለቀናት ቀርቶ ከአምስት ሰዓታት በላይ በኪየቭ ጎዳናዎች ላይ መንቀሳቀስ አለመቻላቸው ምስራቅ አውሮፓ ላይ ያለውን ወታደራዊ ውጥረት አመላካች ነው። የአንድ ሀገር መሪ ለዛውም የአሜሪካ ፖለቲከኞች ወደ ጦር ቀጠና ሲጓዙ ትርጓሜው አብረናችሁ ነን ከማለት ያለፈ ረብጣ ወታደራዊ ድጋፍንም ያሰጣል። በጉዞ የፑቲን ኃይሎች ያፈገፍጉ ይመስል ምዕራባውያን ወደ ኪየቭ ይመላለሳሉ። ዛሬ ግን ጦርነቱ ወይ በድርድር አሊያም በአሸናፊነት እንዳይጠናቀቅ በተራዘመ ቁጥር ህዝቡ ዋጋ ይከፍላል እንጂ ፖለቲካዊ መፍትሄን እስካሁን ዓለም አይቶ አታውቅም። ዛሬም የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለዩክሬን ዋሽንግተን ያላትን ብርቱ ድጋፍ ለማሳየትና ዳግም ለማረጋገጥ ኪየቭ ገብተዋል። እንደ ሌሎች መሪዎች ሁሉ ብሊንከንም በባቡር ምሽቱን ሲጓዙ አድረው ከፖላንድ ተነስተው ዩክሬን ገብተዋል። የብሊንከን ጉዞ የዩክሬን ጦር አጣብቂኝ ውስጥ ገብቻለሁ በሚል ግልጽ መልእክቱን ባስተላለፈ ማግስት መሆኑ ምናልባት ለዜሌንስኪ ኃይሎች ጉልበት ሊሆናቸው ይችላል። President Putin spent 2 decades trying to build Russia's military into a modern ፕሬዚዳንት ፑቲን የሩሲያን ኃይሎች በዘመናዊ ጦር በመገንባት 2 አስርተ ዓመታትን አሳልፈዋል። ክሬምሊን አልፎ አልፎ በዓለም ላይ ቁጥር 2 ጦር እንደገነባ ይነገራል፣ ብዙዎችም ያምናሉ። ዛሬ በርካቶች የሩሲያን ጦር ሁለተኛው ጠንካራ አድርገው ይወስዱታል። The second strongest in Ukraine. ሩሲያ በሰሜናዊ ምስራቅ ሃርኪቭ ግዛት አዲስ ግንባር መክፈቷ ለዜሌንስኪ ከፍተኛ ጫና ሆኖባቸዋል። ሩሲያና ዩክሬን ከ2000 ኪሎ ሜትሮች በላይ ድንበር ይጋራሉ። ከ1900 በላይ የየብስ፣ 321 ኪሎ ሜትሮች ደግሞ በባህር ላይ መሆኑ ነው። ሩሲያ ይህን ሁሉ ድንበር ግምት ውስጥ ያስገባ በተለይም አዲስ የጦር ግንባር መፍጠሯ ምን ያህል አቅሟን ማጠናከር እንደቻለች ያመላክትላታል ተብሏል። ታዲያ የውጭ ጉዳይ ሚኒስትር ብሊንከን ጉዞ ሲያደርጉ ምን ያህል ውጤት ያመጣሉ የሚለው ለመገመት አዳጋች አይሆንም። ፕሬዚዳንት ባይደንስ ዩክሬን ገብቷል ነበር የፑቲን ኃይሎችን ግስጋሴ ማስቆም ቻሉ ወይ የሚለው ጥያቄ ሲነሳ ግን ምላሹ ምንም ነው። አሁንም ወደ ዩክሬን ሲያቀኑ ለአራተኛ ጊዜያቸው ነው ብሊንከን። የብሊንከን ጉዞ ከጉዞ ባሻገር የተለየ ትርጓሜ ላይኖረው ይችላል። ማሳያውም ብሊንከን ወደ መካከለኛው ምስራቅ ከ6 ጊዜ በላይ ተመላለሱ፣ ምን ለውጥ አመጡ የሚለው ነው። እስራኤል ጦርነትን አልቋጨችም ወይም ተኩስ አቁም አልተደረገም፣ ሐማስም አልጠፋም፣ ዛሬም ኪየቭ መጓዙን ተጓዙት ከሚለው ዜና ውጪ ሌላ ነገር ሊኖረው አይችልም ተብሏል። የአሜሪካው ኮንግረስ 61 ቢሊዮን ዶላር ለዩክሬን ወታደራዊ ድጋፍ ለማድረግ አጽድቋል ከተባለ በኋላ የተደረገ ጉዞ ነው። አዲስ ነገር ምናልባት ከተባለ ይሄ ብቻ ነው። ብሊንከን ከቮሎድሚር ዜሌንስኪ ጋር በጦር ሜዳ ላይ ምን አዲስ ነገር አለ? የአሜሪካ አዲስ የደህንነትና የኢኮኖሚ ድጋፍ የሚኖራቸውን ለውጥ፣ በዘላቂ የደህንነት ዋስትና እንዲሁም ዩክሬን ኢኮኖሚዋ እንዴት ማገገም አለበት የሚለውን ለመምከር ውጥን ይዘው ነው ወደ ስጋቱ ቀጠና ብቅ ያሉት። ጥያቄው ዛሬ የዩክሬን ህዝብ በሰላም ውሎ ማደር ወይስ ገና ለገና ሰላም ይመጣል በሚል የተስፋ ቃልን መጠበቅ ምላሹን የሚያውቁት ራሳቸው የኪየቭ ሰዎች ናቸው።
ምንም እንኳን ዛሬ ነገር አስቸጋሪ ቢሆንም አውሮፓ ከእናንተ ጎን መሆኗን እንደምትቀጥልበት ለማሳየት ዛሬ እዚህ ተገናኝተናል። የወሰደውም ቢወስድም የፋይናንስ የጦር መሳሪያ ለውታደሮቻቸው የበለጠ ስልጣና መስጠት፣ የአየር መከላከያ ድጋፍና የበለጠ በአውሮፓና በዩክሬን መከላከያ ኢንዱስትሪዎች ላይ ድጋፍ እናደርጋለን። ዩክሬን የጦር መሳሪያና የውታደር ጥረት ገጥሟታል። ሩሲያም ድክመቱን ለውታደራዊ ጠቀሜታዋ እየተጠቀመችበት ነው። ለዚህም የአሜሪካው ብሔራዊ ደህንነት ምክር ቤት አማካሪ ጄክ ሱሊቫን ዋሽንግተን ለዩክሬን የገባችው ቃል ተፈጻሚ ለማድረግ ድጋፏን በቻለችው መጠን ያፋጠነችው ነው ብለዋል። ዩክሬን ለውጥ ታመጣበታለች ተብሎ ሲጠበቅ የነበረው መጠነ ሰፊ መልሶ ማጥቃት በተደራጀ መንገድ ከወራት በፊት ከፍታ ነበር። ሩሲያ ጥቂት መንደሮችን ለቃ መልሳ ዛሬ ተቆጣጠረቻቸው። አልፋም ወደ ኪየቭ መግፋት ጥቃትን ቀጠለችበት እንጂ ተብሏል። የአየር መከላከያ ስርዓት ረጅም ርቀት ተወንጫፊ ባሊስቲክ ሚሳይሎችን፣ የጦር መሳሪያዎችን ለዩክሬን ዋሽንግተን ልካለች። የተወሰኑትም በግንባር ላይ ይገኛሉ። ከምድር ወደ ምድር ጥቃት የሚሰነዝር አደገኛ የጦር መሳሪያ ስርዓት ATACMS የረጅም ርቀት ሚሳይል እንዲሁ ኪየቭ ደርሷታል። ሩሲያ ግን ዛሬም ከ18% በላይ የዩክሬን ግዛቶችን በእጇ እንዳስገባች ነው። በዩክሬን ሁለተኛዋ ግዙፍ ከተማ አቅራቢያ ሩሲያ ከዛሬ ነገ ልትገባ ነው በሚባልበት ሰዓት የተደረገ ጉዞም ነው። ለዩክሬን የሚደረግ ድጋፍ መጨረሻው ህዝብ ማስጨረስ ከሆነ አሜሪካስ ለምን ድጋፍ ታደርጋለች? ሩሲያስ ጦርነቱን መቋጨት ከተሳናት ባለችበት ለምን አልቆመችም? ዜሌንስኪ እስከ መቼ በምዕራባውያን ተደግፈው ያዛልቃቸዋል? ምላሹ ጊዜን መጠበቅ ያስገድዳል።